2.3 ሚሊዮን ብር ክስ ተዋቂዋን አትሌት ፍርድ ቤት አቆመ። በ2.3 ሚሊዮን ብር ክስ ፍርድ ቤት የቆመች ተዋቂዋ አትሌት ማነች? አትሌቷን ፍርድ ቤት ያቆማት ጉዳይ ምንድነው? እሺ በጣም ጥሩ ዮናስ። ፍርድ ቤት የቆመችው አትሌት መሰለች መልካሙ ናት። መሰለች መልካሙ ውድለት በተደረገው አምስተርዳም ማራቶን አሸንፋ ከተመለሰች ገና 7 ቀኗ ነው። መሰለች አሁን ደግሞ ለሌላ ድልና ለሌላ ፊልሚያ ተዘጋጅታለች። መሰለች አሁን የተዘጋጀችበት ፊልሚያ ሩጫ ሳይሆን የፍርድ ቤት ክስ ነው። መሰለችን ፍርድ ቤት የወሰዳት ጉዳይ ደግሞ የረጅም ዓመት የሥራ በሷን በሥራ አስኪያጅነት ሲያገለግላት የነበረውን አቶ ወልደ አማረ ወልደ ጊዮርጊስን ፍርድ ቤት ከሳ በመገተሯ ምክንያት ነው። ለረጅም ዓመት የመሰለች ሥራ አስኪያጅ የነበሩት አቶ ወልደ አማረ ወልደ ጊዮርጊስ በመሰለች ያስከሰሳቸው ምክንያት ደግሞ በቂ ስንቅ የሌለው ቼክ ወይንም ሊመነዘር ሲኬድ መመንዘር ያልቻለ ቼክ በመጻፋቸው ነው ይላል የፌደራል አቃቢ ሕግ የክስ ዝርዝር። ትናንት አርብ 8 ሰዓት ከ30 ሲል ቦሌ ምድብ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት የቀረቡት ተከሳሽ በየካ ፖሊስ መምሪያ ሆነው ጉዳያቸውን እስከ ጥቅምት 29 ቀን ድረስ እንዲከታተሉ ተብለው ወደ ማረፊያ ቤት ተመልሰዋል። አቶ ወልደ አማረ ወልደ ጊዮርጊስ ለአትሌት መሰለች መልካሙ ብቻ ሳይሆን ለአትሌት ኃይሌ ደስታም እንደተከሰሰ ፍርድ ቤት ተገኝተን ጉዳዩን በሰማንበት ወቅት ለማወቅ ተችለናል። በአትሌት ኃይሌ ደስታ የተከሰሰበት ምክንያትም እንደዚሁ እንደመሰለች በቂ ስንቅ የሌለውና ሊመነዘር የማይችል ቼክ በመጻፋቸው እንደሆነ የፌደራል አቃቢ ሕግ የክስ ዝርዝር ያስረዳል። ለአትሌት መሰለች መልካሙ 2,365,000 ብር፣ ለአትሌት ኃይሌ ደስታ ደግሞ 584,000 ብር በተለያየ ጊዜ ጽፈዋል ይላል የክስ ዝርዝሩ። ይሄ ለአትሌት ኃይሌ ደስታ ነሐሴ 5 ቀን 2008 ዓ ም ከቀኑ 11 ሰዓት ሲል የካ ክፍለ ከተማ አክሱም ሆቴል አካባቢ ተከሳሽ ቼኩን እንደጻፉ የሚገልጸው የፌዴራል አቃቢ ሕግ የክስ ዝርዝር፣ ለመሰለች መልካሙ ደግሞ ግንቦት 29 ቀን ለሞቴል አካባቢ ቼኩን እንደጻፉላት የአቃቢ ሕግ የክስ ዝርዝር ይተነትናል። ሁሉም የመሰለች ቼክ ሰኔ 20 ቀን 2008 ዓ ም ወደሚመንዘርበት አንበሳ ባንክ ሲሄድ ባንኩ በቂ ስንቅ እንደሌለውና የአትሌቱ ሂሳብ ቁጥር ግንቦት 27 ቀን እንደተዘጋ ተገልጾላታል። ክሱ ፍርድ ቤት ተከሳሽ ፍርድ ቤት ቀርበው ክሱ ከተነበበላቸውና ስለ ክሱ ሁኔታው ስለ ፍርድ ቤቱ ከተገለጸላቸው በኋላ ክሱን እንደሚቃወሙና እንደማይቃወሙ ተገልጾላቸዋል። ክሱን እንደማይቃወሙ ገልጸው ወንጀሉን ግን እንዳልፈጸሙ ክደው ተከራክረዋል። እኔ የአትሌቶቹ ማናጀር ነኝ፣ እነርሱን በተወዳደሩበት ውድድር ላይ የተገኘን የስፖንሰር እና የሽልማት ገንዘብ በቶሎ ሊለቀቅልኝ አልቻለም። ይህም የሆነው ደግሞ IWF በዶፒንግ ምክንያት ጥብቅ ቁጥጥር በማድረጉ ምክንያት ገንዘቦች ቶሎ ቶሎ ሊለቀቁ አልቻሉ። ስለዚህም እነሱ ያሸነፉበትና ከስፖንሰር ያገኙት ገንዘብ ተለቆላቸው በሂሳብ ቁጥሬ ሊገባ አልቻለም። በሂሳብ ቁጥሬ ሊገባ ያልቻለው ደግሞ የባንክ አካውንቴ ስለተዘጋ ነው። እንዲዘጋ ያደረጉት ደግሞ ቼክ የጻፍኩላቸው አትሌቶች ቼኩን በማስመታታቸው ነው ሲል ፍርድ ቤት ላይ ቆሞ አስረድቷል። እናም ይሄን ቼክ የጻፍኩላቸው ገንዘቡ ከሚመለከተው አካል ስላልመጣ የመተማመኛ እንዲሆን ቼክ ነው ጻፍኩላቸው እንጂ በቂ ስንቅ አለመኖሩን አውቄ ጻፍኩት አይደለም ሲልም ገልጿል። ፍዛው ፍርድ ቤት ላይ ቆሞ የተከሳሾቹም አቃቤ ሕግም ተከሳሽ ክዶ ስለተከራከረ ምስክር ይሰማልኝ ብሎ ምስክር ተሰምቷል። ፍርድ ቤቱም ጉዳዩን ለማየት በቀጣይ ለጥቅምት 29 ቀን ተለዋጭ ቀጠሮ ሰጥቷል። ስለዚህ የእነዚህ አትሌቶች ስራ አስኪያጅ አቶ ወልደ አማረ ወልደ ጊዮርጊስ እስከ ጥቅምት 29 ቀን ድረስ በየካ ፖሊስ መምሪያ ታስረው እንዲቆዩም ተብሏል። የፍርድ ቤቱ ውሎ ይሄንን ይመስል ነበረ። ከፍርድ ቤቱ ውሎ በኋላ መሰለች መልካሙን ተከሳሽ ፍርድ ቤት ላይ
بكاي دبليف جنزبو سلال تلك كانو يا مني هالجيزي جنزبنو ماشيس ودد ماشي تود در شونز سنل تي كانت نبرة كهولتشي أسرارات مشارة شجمرو يا در كوتنو ستل قلت عندنا ليش ما نسل لا يوستوكي وريو تشاتشنن اتناك انال كزي بوهالا يفكر كيني كاتشن ميكافاتو يفكر كيني كودامو ميكافاتو بكادو تغانا نو يكادو تغانا غودايلن لانساو انساونا اه ሁለት አመት አብሮኝ ከቆየ ፍቅረኛዬ ጋር የተለያየሁት ብዙ የሥራ ፍቅር ስላላየሁበት ነው ራሱን ለማሻሻል ስለማይጥር በድህነት መኖር አልፈልግም ብዬ እየወደድኩት ተለየሁት እነሆ ከሶስት አመታት በኋላ በኔ ልህዩን በሌላ ላውቅም ከተለያየን ወዲህ የጀመረው ንግድ ተሳክቶለት ሀብታም ሆኗል አልፎ አልፎ እንደዋወላለን እኔ ግን አዲስ ፍቅረኛ ከያዝኩ አመት ሊሞላኝ ነው የበለጠ ፍቅር ያለኝ ለቀድሞው ነው ወደ ድሮ ፍቅረኛዬ መመለስ ፈልጋለሁ እንዴት ደግሜ መቅረብ እንዳለብኝና ያስኩትን እንዴት እንደምለየው ጨንቆኛል ምን ላድርግ ነው የምትለው ቢቲ እንመለስና አይናችንን አየ አው እንግዲህ ያው ይሄም ገንዘብ ያለበት ነው ገንዘብ ሲኖር ውስጡ ትንሽ የምትወዛገቡት ነገር አለ ለማንኛውም እንመለስና ከዛ ይሄንን ቀዶ ጥገና ጉዳይ ጨርሰን እንቀጥላለን በጣም ጥሩ